እንኳን ደህና መጣችሁ እዚህኛው ቪዲዮ ድረስ በትክክል እየጨረሳችሁ ከሆነ የመጣችሁት I hope ፎርም እንዴት ዲዛይን እንደምናደርግ አይታችኋል በደንብ የፎርም ናቪጌሽኖችን አይተናል የፎርም ፕሮፐርቲዎች እንዴት እንቀያየራለን የሚለውን አይተናል ሆም ፎርም ዲዛይን አድርገን ከሆም ፎርም ላይ እንዴት ሜኑ ተጠቅመን የምንፈልጋቸውን ፎርሞች አክሰስ ማድረግ እንችላለን የሚለውን አይተናል እያንዳንዱ ፎርም ላይ ደግሞ ዳታ ኤንትሪ ወይም ክሬድ ኦፕሬሽኖችን ዳታ ሴቭ ማድረግ አፕዴት ማድረግ ዲሊት ማድረግ እና ሪድ ማድረግን አይተናል ማለት ነው እዚህ ከዚህ በተጨማሪ አሁን የምናየው ሴኩሪቲ ሎጊን ፎርም ክሬት እናደርግና እዛ ሎጊን ፎርም ላይ እንዴት አድርገን ሎጊን ኢምፕሊመንት እናደርጋለን የሚለውን እናያለን እዚህ ለሱ የሚያስፈልገንን ቴብል ዳታቤዛችን ላይ እንጨምራለን ማለት ነው እዚህ ወደዛ ቴብል ዩዘሮችን ሬጂስተር የምናደርግበትን I think ያው እስካሁን ድረስ ካየነው በመነሳት ክሬድ ኦፕሬሽኑን እናንተ ፎርም ጨምራችሁ ትሰሩታላችሁ ብዬ ተስፋ አደርጋለሁ እዚያውን አዲስ ቴብል እንጨምርና tbl users ወይ tbl user የሚል ቴብል እንጨምር primary key id ያለው ከዛ full name to be safe መታውን አድርገው እዚህ username password እነዚህ ናቸው ኮለሞቻችን የሚሆኑት በዋናነት እዚህ id primary key ነው auto number ነው እዚህ save እናርግ tbl user ስለዚህ ይሄንን ቴብል ተጠቅመን ዳታ ኢንት ዩዘሮቻችንን አውተንቲኬት እናደርጋለን ማለት ነው ሳሌ አንድ ዩዘር ቴብሉ ላይ እናስገባና ያውን ሳምፕል ዩዘር ነው የሚሆነው ዩዘር ሬጂስተር ለማድረጊያውን ፎርም ከሰራችሁት እዚህ ጋር አውቶማቲካሊ ዩዘር ሬጂስተር ታደርጋላችሁ ማለት ነው አሁን እኔ ለሙከራ አንድ ዩዘር ክሬት አደርጋለሁ እዚሁ ላይ ገብቼ ማለት ነው username programming camp ነው password p@55w0rd አሁን ይሄ ዩዘር ሎጊን የሚያደርግበትን ፎርም ደግሞ አፕሊኬሽናችን ላይ እንሰራለን ማለት ነው ፕሮጀክታችን ላይ ራይት ክሊክ እናደርጋለን እሺ ራይት ክሊክ ካደረግን በኋላ አድ አዲስ ፎርም ለመጨመር ማለት ነው ዊንዶውስ ፎርም እንላለን እሺ ከዛ ዊንዶውስ ፎርም የሚለው ተመርጦ ይመጣልናል እዚህ ላይ frm ሎጊን እንላለን ማለት ነው ይሄ ሎጊን ማድረጊያ ፎርም ነው ዩዘር ኔም እና ፓስወርድ ማስገቢያ ያስቀምጥበታለሁ ይሄ ነው ይሄ ዲዛይን አደራረጉን ከዚህ በፊት ስላየ ነው ዲዛይን ላድርገውና አቨን ኮዱን እንጽፋለን እሺ ስለዚህ ይሄ ነው ዲዛይናችን የኮንትሮሎቹን ፕሮፐርቲ እናስተካክል አብረን ይሄ ዩዘር ኔም ማስገቢያ ስለዚህ ቴክስት ቦክሱ ቴክስት ዩዘር ኔም ይሆናል ይሄ ደግሞ ቴክስቱን ነው የምፈልገው ፓስወርድ ይሄ ኔሙ ቴክስት ፓስወርድ ዛ በተኖቹ btn ሎጊን ነው በተኑ ቴክስቱ ምንድነው ሎጊን ይሄ ስሙ btn ካንሰል ሎጊን ማድረግ የማይፈልግ ከሆነ ወይ አካውንት ከሌለው ካንሰል አድርጎ ይወጣል ማለት ነው ስለዚህ ይሄ ነው ፕሮፐርቲያችን ሌላ የፎርሙ ፕሮፐርቲ ሚኒማይዝ ቦክስ እና ማክሲማይዝ ቦክስ እናጠፋለን ከዚህ በተጨማሪ ሎጊን ፎርማችን ሴንተር ላይ እንድትመጣ የስክሪኑ መሐከል ላይ እንድትመጣ እንደዚህ እናደርጋለን ከዚህ በተጨማሪ ስሟን ይሄ please enter your username and password ቴክስቷን እንደዚህ አረጋታለሁ ከፈለግን እዚህ ጋር ሌብል ጨምረን መጻፍም እንችላለን የኛ ፍላጎት ነው ከዚህ በኋላ ደግሞ ፕሮግራም ላይ ገብቼ ስታርትአፕ ፎርሙ frm ሆም ሳይሆን የሚሆነው frm ሎጊን ነው የሚሆነው ላለው ማለት ነው ኦኬ ስለዚህ አሁን frm ሎጊን እንጨረስኩኝ
አሁን አዲስ ቴብል ጨምረናል ስለዚህ ኤንቲቲ ፍሬምወርካችን አዲሱን ቴብል ስለማያውቀው ኤንቲቲ ፍሬምወርካችንን አፕዴት ማድረግ ያስፈልጋል ኤቭሪ ታይም አዲስ ቴብል ስንጨምር ወይንም ቴብላችን ላይ ኮለሞች ስንጨምር ስንቀንስ ስንቀይር አፕዴት ማድረግ ያስፈልጋል ኤንቲቲ ፍሬምወርኩን ማለት ነው ስለዚህ ኤንቲቲ ፍሬምወርኩን እንዴት ነው አፕዴት የምናደርገው ኤንቲቲ ፍሬምወርክ ፋይላችንን ደብል ክሊክ አድርገን እንከፍታለን ከዛ እዚህ ጋር ሲመጣ ኮንትሮል ኤ ብለን ሁሉንም ቴብሎች ሴሌክት እንዲያደርግልን ማለት ነው ወይንም just እዚህ ባዶ ቦታው ላይ ራይት ክሊክ አድርጌ ሴሌክት ኦል ማለት እችላለሁ ሁሉንም ሴሌክት ካደረገልኝ በኋላ ከኪቦርዳችን ላይ ዲሊት እንነካለን ማለት ነው አሁን ቴብላችን ላይ ያሉትን ዳታቤዛችን ላይ ያሉትን ቴብሎች ከረንት ላይ ኤንቲቲ ፍሬምወርክ ላይ የጨመርናቸው አራት ናቸው አራቱንም ላጠፋቸው ነው ይለኛል yes ስለዋለሁ አሁን ሁሉንም ቴብሎች ካጠፋልን በእርግጠኝነት ይሄ ጽሁፍ ይመጣል ይሄ ጽሁፍ ካልመጣ ያላየነው ሌላ ቴብል አለ ያልመረጥነው ማለት ነው እሱን እንደዚህ ስክሮል ያደረግን ፈልገና ማጥፋት አለብን ማለት ነው ይሄን ካጠፋው በኋላ ሴቭ ላለው በትክክል ክላሶቹን አጥፍቶ የሚፈጥረው የቴብሎቹን ክላሶች አጥፍቶ የሚፈጥረው ሴቭ ብዬ ድጋሚ አፕዴት ሳረጋው ነው ስለዚህ ሴቭ ያድርገና እሺ ስለዚህ ሴቭ አድርጎ ጨርሷል አሁን ምን አረጋለሁ ራይት ክሊክ ሴቭ አድርጎ መጨረሱን የምናውቀው እዚህ ጋር ስታር ምልክት ትኖራለች እሷ ስትጠፋ ሴቭ አድርጎ ጨርሷል ማለት ነው አሁን ራይት ክሊክ አድርገን አፕዴት ሞዴል ፍሮም ዳታቤዝ ከዚህ በፊት ክሬት አድርጌያለሁ ኮኔክሽን ስትሪንግ ነግሬዋለሁ ስለዚህ አሁን አፕዴት ስለው ኦሬዲ ኮኔክሽን ስትሪንጉን ምናምን ስቴፑን ያልፍና የቴብሉ ኦብጀክቶች ጋር ይመጣል ማለት ነው ስለዚህ አሁን አድ ማድረግ የምፈልገው ከቴብሎች ውስጥ እነዚህ አሁን ቲቢኤል ዩዘርን ለመጨመር ስለዚህ ሁሉንም ዲሊት ስላልኩት አምስቱንም አስገባለሁ ፊኒሽ ላለው ማለት ነው እዚህ ኤንቲቲ ፍሬምወርካችን አሁን አምስት ቴብል አለው ማለት ነው ይሄንንም ሴቭ እናርገውና እሺ ሴቭ ካረግነው በኋላ እንዝጋው አሁን ሎጊን ፎርማችን ሎጊን በተናችን ላይ ስራችንን መስራት እንችላለን ማለት ነው እዚህ የዳታቤዝ ኦፕሬሽን ስለሆነ ኤንቲቲ ፍሬምወርኩን ነው የምጠቀመው ሙቪ ሬንታል ሲስተም ዲቢ ሙቪ ሬንታል ሲስተም ዲቢ ስል ኤንቲቲስ ምትል ጨምሮ ኦብጀክት ያመጣልኛል ይሄ ኦብጀክት ኤንቲቲ ፍሬምወርክ ክሬት ስናደርግ የሚመጣ ነው የሱን አንድ ኢንስታንስ ፈጥራለሁ ከዛ ሎጊን ለማድረግ ቲቢኤል ዩዘር ቴብል ነው ቼክ የሚደረገው ስለዚህ አንድ ዩዘር ኦብጀክት ክሬት አደርጋለሁ እሱ entity.tblusers.where ብዬ ፊልተር አደርጋለሁ ማለት ነው x.username equal to txt_username.text ላይ ከተጻፈው ጋር አንድ አይነት ከሆነ and x. አሁንም ያው እዚህ ጋር x ስላልኩኝ እዚህ ጋርም x ነው የምለው dot password equal to txt_password.text equal ከሆነ dot first or default ስለዚህ ምንድነው የሚያደርግልኝ ኤንቲቲ ፍሬምወርክ በዚህ ፊልተር ክራይቴሪያ ዩዘር ኔሙ ከዳታቤዝ ላይ ዩዘር ኔማችንና የፎርማችን ቴክስት ዩዘር ኔም የሚለው ቴክስታችን ላይ የተጻፈው ዳታ ኤንድ የዳታቤዝ ፓስወርዳችንና የቴክስቲ ፓስወርድ የሚለው ቴክስታችን ላይ የተጻፈው ሁለቱ ማች የሚያደርግበት ዩዘር ካለ ያንን ዩዘር ፈርስት ለመልቲፕል ዩዘር ከሆነ አንደኛውን ሪከርድ መልስልኝ ነው ዩዥዋሊ ከአንድ በላይ አይኖርም ብለን ነው ሆፕ የምናደርገው ስለዚህ ሁሉ ጊዜ መጀመሪያውን ስጠኝ እንላለን ስለዚህ የመጀመሪያው ሲመጣ አሁን እዚህ ቲቢኤል ዩዘር ላይ if user is not null ብዬ ቼክ ማድረግ አለብኝ ዩዘር null ሆነ ማለት በዚህ ዩዘር ኔም እና ፓስወርድ ዳታቤዛችን ላይ የለም ማለት ነው አምጣልኝ ስለው ባዶ መለሰልኝ ማለት የለም ማለት ነው ስለዚህ እንደዚህ ከሆነ አሁን null ካልሆነ ግን አግኝቷል ማለት ነው ስለዚህ ምን አደርጋለሁ frm home የሚባል አንድ ፎርም ኢንስታንስ ክሬት አደርግና frm homeን show አደርጋለሁ ማለት ነው dot show ኦኬ እዚህ ጋር this.hide ላለው this.hide ማለት ሎጊን ፎርም this ምለው ሁሉ ጊዜ currently ያለውበትን ፎርም ነው ክላሱን ማለት ስለዚህ frm ሎጊንን hide አድርገውና successfully login ካረኩ ሎጊን ፎርሙን ድጋሜ ማየት ስለማያስፈልግ እሱን hide አድርገውና frm homeን አንድ ኦብጀክት ወይ አንድ ኢንስታንስ ክሬት አድርገ እሱን ሾው አድርግልኝ ነው else ማለት ዩዘር null ከሆነ ማለት ነው ምንድነው ማድረግ ያለብኝ ሜሴጅ ቦክስ ዶት ሾው
incorrect username or password. Please try again. እዚህ ኢንፎርሜሽን እንሰጣለን ዩዘርኔም ወይ ፓስወርድ ተሳስቷል እንደገና ሞክር አሁን ይሄን ራን እናርገውና እንሞክረው እስኪ ቢልድ ያረገ ነው እሺ ስለዚህ እንደምታዩት አሁን ፎርማችን ከሎጊን ጀምሯል ሎጊን ላይ መጀመሩ ብቻ ሳይሆን ፎርማችን ሴንተር ስክሪን ላይ ነው የመጣችው እዚህ እቺ የቀየርናት ፕሮፐርቲ ነች እንደዚህ ያረጋችሁ አሁን ዩዘርኔም እና ፓስወርድ ላይ ሌላ ነገር ጽፌ ሎጊን ብል incorrect username or password ይለኛል ማለት ነው ስለዚህ ትክክለኛውን ዩዘርኔም እና ፓስወርድ ከዳታቤዝ ላይ ነው ማየት ያለብኝ ዩዘርኔም ፕሮግራሚንግ ካምፕ ነው ፓስወርድ ደግሞ ይሄ ነው ያውን ይሄን አስገብቼ ሎጊን ስለው ወደ ሜን ፎርም ይመጣል ማለት ነው ፍሬም ሆምን ያሳየኛል ማለት ነው ኦኬ ስለዚህ ሎጊናችን ሰርቷል አሁን እዚሁ ላይ ሌላ ቼክ ማድረግ ያለብን ነገር ምንድነው አንዴ ራን አድርጌው ላሳያችሁና ያው እናንተም ኖቲስ አርጋችሁታል ብዬ አስባለሁ ፓስወርድ ላይ ሲጻፍ እንዳለ ምን ጽፈው ነው የሚያሳየው ይሄ ትክክል አይደለም ማለት ስለዚህ በዛው ካንስልንም ኢምፕሊመንት እናርጋት እዚህ ላይ ካንሰል ስንል አፕሊኬሽኑን ኮነ እንዲዘጋው የምንፈልገው application.exit ማለት እንችላለን ይሄ ጠቅላላ ሲስተሙን ሸትዳውን ያደርጋል ስለዚህ እቺን ፓስወርዷን ፊክስ እናርጋትና ቼክ እናረጋለን ሁለቱንም ማለት ነው እዚህ ፓስወርድ ላይ ፓስወርድ ካራክተር የሚል ቴክስት ቦክሳችን ላይ ኤኒ ቴክስት ቦክስ ፓስወርድ ካራክተር የሚላል ባዶ ከሆነ ፓስወርድ አይደለም ማለት ነው ካለዛ ግን እዚህ ላይ ለምሳሌ ስታር ባረግበት በፓስወርድ ፋንታ ስታርን ነው የሚያሳየኝ ማለት ነው እዚህ ስታርት ራን እናርግና እንየው አሁን አያችሁት እዚህ ላይ ፓስወርድ ስጽፍ የነገርኩትን ስታር ካራክተር ነው የሚያሳየኝ ማለት ነው ዛ ካንሰል ስንል ደግሞ አፕሊኬሽናችን ኤግዚት ያደርጋል ኦኬ ስለዚህ በዚህኛው ሌሰን ምን አየን ፎርማችን ላይ ሎጊን ፎርም ጨመረን ዳታቤዛችን ላይ ሎጊን ቴብል ጨመረን ከዛ እንዴት ሎጊን እናረጋለን የሚለውን ኢምፕሊሜንቴሽን የሎጊን ፎርም እንዴት ማኔጅ እናረጋለን የሚለውን አየን ማለት ነው በዛውም ኤንቲቲ ፍሬምወርክ እንዴት አፕዴት እናረጋለን የሚለውን ስቴፕ አይተናል ስለዚህ አሁን ቤዚክ የአፕሊኬሽናችንን ፋንክሽናሊቲዎችን ሰርተናል አሁን ወደ ሪፖርት እንሄዳለን ማለት ነው ስለዚህ ኔክስት ሌሰን ላይ ሪፖርት እናያለን እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን